ሰላም እንዴት ናችሁ? ይህ ሁለተኛው ኦፕን ሶርስ ሶሻል ኔትወርክ ዌብሳይት ዴቨሎፕመንት ትሬኒንግ ነው። ስለዚህ ከዚህ በፊት እንዴት ኢንስቶል እንደምናደርግ እና አንዳንድ ፊቸሮችን ለማየት ሞክረናል። ዛሬ ደግሞ ዲዛይኑን ልክ ፌስቡክን ማስመሰል ስለሆነ አላማችን እንዴት ነው ልክ ፌስቡክን ማስመሰል የምንችለው የሚለውን ነገር እናያለን ማለት ነው። እንግዲህ ሎጊን አላደረግኩም፣ ሎጊን አደርጋለሁ። ስለዚህ እዚች ጋ ሎጊን የምትለዋን እነካለሁ። እዚህ ጋ እንግዲህ ያው ማዘነብ ስቱዲዮ ይላል። የዌብሳይቱ ኔም አለ፣ ሎጊን ፓኔሉ ዩዘር ኔም እና ፓስወርድ የምንቀበልበት እዚህ ጋ ያሳየናል። ስለዚህ ዩዘር ኔም ትናንት ከዚህ በፊት ዩዘር ኔም ያስገባ ነው አለ። እኔ አሁን የምገባው ማኔጅ ለማድረግ የግድ በአድሚኑ ነው። ስለዚህ ዩዘር ኔሜ እና ፓስወርዴን አስገባለሁ ማለት ነው። እሺ አስገብቻለሁ። ስለዚህ ሎጊን እለዋለሁ። እየከፈተልኝ ነው ማለት ነው። ያው እንግዲህ ዋን ደይ ኤጎ ይላል። ትናንት ነው ይሄን ፖስት ያደረግ ነው እንደከፈት ነው ማለት ነው። እነዚህ ፊቸሮች እንግዲህ ትናንት ለማየት ሞክረናል። ዛሬ እንግዲህ ወደ አዲሱ ቴምፕሌት ወይም ደግሞ አዲሱን ዲዛይን እንዴት ነው የምናወጣው የሚለው እናያለን ማለት ነው። ስለዚህ ትናንት እንደተነጋገር ነው ወይም ደግሞ ከዚህ በፊት ባለው ቪዲዮ እንደተነጋገር ነው ከዚህ ከቀኝ በኩል የድሮፕ ዳውን ሜኑ አለች፣ እሷን ክሊክ እናደርጋለን። ከዛ አድሚኒስትሬተር የምትለዋን ክሊክ እናደርጋለን። እሺ እዚህ ጋ እንግዲህ አሁን ምንድን ነው የምናደርገው? ከላይ ኮምፖነንትስ ይላል፣ ቲምስ፣ ሳይት፣ ሲቲንግ እነዚህ ነገሮች። ስለዚህ ቲምስ የሚለው ጋር እንሄዳለን። ከዛ ኢንስቶለር እንለዋለን። አሁን እዚህ ጋር እንግዲህ ዳውንሎድ ያደረግነው ቴምፕሌት ካለ እሱን እናወርዳለን። እሱን እንዴት ነው ዳውንሎድ የምናደርገው የሚለውን ምንድን ነው የምናደርገው? ጉግል ሰርች ባሩ ላይ ኦኤስኤስኤን ፌክ ቡክ ቴም እንበለው። እዚህ ጋር እንደምታዩት እንግዲህ የመጀመሪያው ይመጣለን፣ ፌስቡክ ኦፕን ሶርስ ሶሻል ኔትወርክ። እዚህ ጋር ክሊክ እንለዋለን። ክሊክ ካደረግነው በኋላ እንግዲህ ቴምፕሌቱን እናወርደዋለን ማለት ነው። ልክ ወርድፕረስ ስንጠቀም እንደምናወርደው አይነት ቴምፕሌት ነው። ሲምፕሊ ካሁን እኔ ከዚህ በፊት አውርጀዋለሁኝ። ስለዚህ እናንተ እዚህ ጋር ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እሺ ወደ ዌብሳይቱ ልመለስ። እሺ እንግዲህ እዚህ ጋር ቹዝ ፋይል ይልናል፣ ቹዝ እንለዋለን። ከዛ ዳውንሎድ ያደረግንበት ቦታ እንሄዳለን። እዚህ ጋር እንግዲህ ያው እኔ ዳውንሎድ ያደረግኩት ይህኛውን ነው፣ ፌስቡክ 3/4 ዚፕ ፋይል ነው። ክሊክ እናደርገዋለን። እዚህ ጋ ያው አፕሎድ እዚህ ጋ እንግዲህ እንደምታዩት ሰክሰስፉሊ አፕሎድድ ሆኗል ማለት ነው። አሁን አክቲቬት ማድረግ ይጠበቅብናል። ስለዚህ የት ነው የምንሄደው? እዚህ ጋ ቲምስ የሚለው ጋር እንሄዳለን። አሁንም ክሊክ እናደርገዋለን። እዚህ ጋር እንግዲህ ፌስቡክ ላይት ቲም ይላል፣ አክቲቬት አልተደረገም። ስለዚህ እዚች ጋር ድሮፕ ዳውን ሜኗን ክሊክ እናደርጋታለን። ከዛ ኢኔብል የሚላለ እዚህ ከታች አረንጓዴውን ማለት ነው ኢኔብል ይላሉ። ሰክሰስፉሊ ኢኔብልድ ሆኗል ነው የሚለኝ። ስለዚህ አሁን ተቀይሯል ማለት ነው። እንግዲህ እዚህ ጋር እንደምታዩት ጎብሉ የሚለው
ኤክስ ሆነ፣ ምክንያቱም ዲዜብል ሆኗል። አሁን ፌስቡክ ላይት ቲም ነው ማለት ነው፣ አባይ ኢኔብል የሆነው ማለት ነው። ስለዚህ እዚህ ጋር እንግዲህ ይህንን እናገኛለን ማለት ነው። ስለዚህ አሁን ወደ ቪው ሳይት እንበለው። እዚህ ጋር እንደምታዩት ይኸው እንግዲህ ከፈተልኝ ማለት ነው። ስሜን አስቀምጦታል። ከዛ ከላይ የምታያቸው አይ ቲንክ ያው ተመሳሳይነት አለው ከፌስቡክ ጋር ማለት ነው። እስኪ ሎግ አውት እንበልና እንየው። እዚች ጋር እንግዲህ ጥቁሯ ድሮፕ ዳውን ሜኑ ላይ ክሊክ እናደርጋለን። ሎግ አውት እንበለው። እንደምታዩት እንግዲህ የፌስቡክን አይነት ዲዛይን ነው የያዘው። ለምሳሌ እዚህ ጋር ሬጅስትሬሽኑ እዚህ አካባቢ ያሉ ነገሮች ከፌስቡክ ጋር በጣም ያመሳስላቸዋል። አሁን እንግዲህ ሎጊን ላድርግ ተመልሼ። ይኸው ሎጊን አልኩት። እዚህ ጋር እንደምታዩት እንግዲህ እነዚህ ነገሮች ከጎን ያሉት ምናምን በጣም ከፌስቡክ ጋር ተመሳሳይነት ያለው ነገር ነው። ለምሳሌ አሁንም ፖስት ለማድረግ ምናምን እዚህ ጋር እንግዲህ እንደምታዩት ጽሁፎች እንትን ብያለሁ። አሁን ፖስት ልበለው። ይኸው እዚህ ጋር እንግዲህ ጽሁፎችን ላይክ ማድረግ ትችላላችሁ፣ ኮሜንት ማድረግ ትችላላችሁ፣ ሴክሽኖችን እነዚህ ሁሉ እንግዲህ የምታያቸው ናቸው ማለት ነው። ላይክ እናድርግ። እሺ ሌላ እንግዲህ እንሞክር። ሌላም አሁንም የምንጨምርባቸው ነገሮች አሉ። እነሱን እንግዲህ እያየን እንሄዳለን ማለት ነው። ለምሳሌ ፎቶ ፖስት ላድርግ። ከዛ እዚህ ጋር ፎቶ ምልክት ክሊክ ካደረግኩ በኋላ ቹዝ ፋይል የሚለውን ክሊክ እናደርገዋለን። እዚህ ጋር ለምሳሌ እዚህ ጋር እንግዲህ ፎቶውን ሴሌክት አድርጌ ያለውኝ ከዛ ፖስት ስለዋለሁ። እዚህ ጋር እንግዲህ ያው እንደምታዩት ፖስት አደረግኩ ማለት ነው። ኮሜንት እዚህ ጋር ኮሜንት ማድረግ ትችላላችሁ። እሺ አሁን እንግዲህ ኮምፖነንቶችን ለመጨመር እንሞክር። እዚህ ጋር ምን ምን መጀመሪያ ምን ምን ኮምፖነንት እንቻሉ ምን ምን ያስፈልጉናል የሚሉ ነገሮች እነኝ። ለምሳሌ እዚህ ጋ ሜኑ ድሮፕ ዳውን ሜኑ ዋጋ ክሊክ እናደርጋለን። እዚህ ጋ ክሊክ ከዛ አድሚኒስትሬተር እንግዲህ ተመልሰን እንሄዳለን ማለት ነው። ከዛ ኮምፖነንትስ የሚለው ጋር እንግባ። እንግዲህ እዚህ ጋር ኮምፖነንቶች ምን ምን ናቸው የሚለውን እዚህ ጋር ላይክ፣ ፎቶስ፣ ኖቲፊኬሽን፣ ሰርች ምናምን በጣም ብዙ ኮምፖነንቶች አሉ። ለምሳሌ እነ ቻት እነ ፖክ ብቻ ብዙ ናቸው። እነዚህ ሁሉ አሉ። እንዴት ነው ኮምፖነንቶች የምናገኘው ስንል ዋናው ዌብሳይት ኦኤስኤስኤን ዌብሳይቱ ላይ በመግባት ነው። ጎግል ላይ እንገባና እዚህ ጋር ምንን ብለን እንጽፋለን? ኦኤስኤስኤን ኮምፖነንት እዚህ ጋር እንግዲህ እንደምታዩት ኦኤስኤስን ኮምፖነንቶች እነዚህ ኦል ኮምፖነንትስ ይላል። ይሄን ክሊክ እናደርገዋለን። እዚህ ጋር ይሄ እንደምታዩት እነዚህ እንግዲህ ቲምስ ቱልስ ምናምን የሚሉ ብዙ እንትኖች አሉ። ቲምስ ከሆነ እነዚህ ልክ አሁን እንደቀየር ነው ቴምፕሌቱን ነው ማለት የሚቀየርልን። እንደገና
ቲም ሊስት ፎቶ ኤንድ ኢሜጅ። ለምሳሌ እስኪ ለምሳሌ እስቲ ከስተም ሳይት ፔጅስ የሚለው ይህን እንጠቀም። ከስተም ሳይት ፔጅ ይሄ ምንድን ነው? እንግዲህ ፔጆችን ማኔጅ የምናደርግበት ነው። ኦኬ፣ ስለዚህ ይሄ እንግዲህ ኮምፖነንት ወርክ ኢዝ ላትስት ቨርዥን በመጭ አሁን እኛ እየተጠቀምን ያለ ሌተስት ቨርዥን ነው። ስለዚህ በዚህኛው መስራት ይችላል ማለት ነው። ዳውንሎድ እንበለው። ዳውንሎድ ሆኖ ጨርሷል። እሺ፣ ዳውንሎድ ካደረግን በኋላ አሁን እንግዲህ እዚህ ኮምፖነንት የሚለው ጋር እንሄዳለን። ኮምፖነንትን ክሊክ እናደርጋለን። ከዛ ኢንስቶለር የሚለውን ክሊክ እናድርግ። ኢንስቶለር ከዛ እዚህ ጋር ቹዝ ፋይል የሚለውን ክሊክ እናድርግ። ከዛ ዳውንሎድ ያደረግንበት ጋር ሂደን ዳውንሎድ ማድረግ ማለት ነው። ለምሳሌ ዳውንሎድ ስልበለው ከዛ ከስተም ሳይት ፔጅ አር ያወረድ ነው። ስለዚህ እሱን ክሊክ አደረግኩት። እሺ እንግዲህ ሴሌክት አድርገናል። ከዛ ቹዝ ፋይል ካደረግን በኋላ ከመረጥን በኋላ ልክ እንደዚህ አፕሎድ የሚለውን ክሊክ እናደርጋለን። ኦኬ ሰክሰስፉሊ ኢንስቶልድ ሆኖልናል ማለት ነው። ከዛ ኮምፖነንት የሚለው ጋር አሁንም እንሄዳለን። ከዛ ኮምፖነንትስ አሁንም ዚያው ክሊክ እናድርገው። አሁን ለምንድን ነው ኢኔብል ማድረግ መቻል አለብን ኮምፖነንቱን ማለት ነው። አሁን ኢንስቶል ያደረግነው እዚህ ከታች እንደምታዩት አዲሽናል ከስተም ፔጅስ ይላል። እዚች ጋር ክሊክ እናደርጋለን ራሱን ጽሁፉን ማለት ነው። ከዛ ከታች ኢኔብል የሚለውን ክሊክ እናደርገዋለን ማለት ነው። እሺ እንደዚህ መጣልኝ ማለት ነው። ከዛ አዲሽናል ከስተም ፔጅስ የሚለው ከታች ያለው እንግዲህ ኢኔብል ሆኖልናል ማለት ነው። አሁን ፋንክሽኑ እንዴት ነው የት ላይ ነው የምናገኘው ስንል ሳይት ሲቲንግ የሚል ከዚህ ከጎን ያለችዋን ክሊክ እናደርጋለን። ከዛ ከስተም ፔጅ እንለዋለን። ከዛ እዚች ጋር እንግዲህ አድ ኒው ፔጅ ምናምን ይላል። እዚህ ጋር ፔጅ ለምሳሌ የምንፈልገውን ስለ ጽሁፎችን ምናምን ብቻ ስለ ዌብሳይታችን ሊሆን ይችላል። አንዳንድ መልእክቶችን ማስቀመጥ ስንፈልግ፣ አዳዲስ ነገሮችን ስለ ዌብሳይታችን ማስቀመጥ ስንፈልግ እዚህ ጋር አዲስ ፔጅ ክሬት እናደርጋለን። እዚህ ጋር ታይትሉ ለምሳሌ ታይትል እዚህ ታይትል የሚለው ጋር ዝቅ ብለን ታይትሉን እንጽፋለን። ለምሳሌ ሀይ ልበለው። ከዛ እዚች ጋር ደግሞ ጽሁፎችን ሀይ እንዴት ናችሁ። ይህ እንግዲህ የምንፈልገው ነው። በጣም ብዙ ፕሮግራሞችን እዚህ ጋር መጻፍ እንችላለን ማለት ነው። መጨረሻ ላይ ሴቭ እንለዋለን። እሺ እንደዚህ ክሬት ካደረግ ነው በኋላ እዚህ ጋር ትንሽ እንደ ቢጫ የመሰለች ኤክስፓንድ ምልክት አለች። እሷን ኦፕን እንላት። እዚህ ጋር ያው እንግዲህ እንደምታዩት እንግዲህ በኒው ታብ ወይም በአዲስ ታብ የከፈትነውን ፔጅ ሀይ ብሎ እንዴት ናችሁ የሚል ፔጅ ክሬት አድርጎልናል ማለት ነው። ይህን እንግዲህ ከላይ ከሜኑ ሆም ምናምን ከሚለው አጠገብ ማድረግ እንችላለን። ሌላ ፕሮግራሞች የምንሰራ ከሆነ ለምሳሌ አዲስ ፊቸር መጨመር ብንፈልግ እንኳ እንደዚህ አድርገን አዲስ ፔጅ መጨመር እንችላለን ማለት ነው። ስለዚህ እንደዚህ አድርገን እንግዲህ ፌስቡክን የመሰለ ዌብሳይት እንደዚህ ያማረ ዌብሳይት ከፍት ዲዛይን አድርገናል ማለት ነው፣ ያለምንም አይነት ፕሮግራሚንግ። ስለዚህ እንግዲህ የራሳችሁ ሶሻል ኔትወርክ እንዲህ አይነት ዌብሳይት በመክፈት የራሳቸው ሶሻል ኔትወርኪንግ ዌብሳይት መክፈት ትችላላችሁ ማለት ነው። ስለዚህ እንግዲህ በጣም ብዙ ፊቸሮች አሉት። ስለ ተከታተላችሁ እኛ አመሰግናለሁ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። እንግዲህ በቀጣይ ደግሞ እንዳቀርብላችሁ የምትፈልጉት ጥያቄ ካላችሁ ኮሜንት ቦክስ ላይ አስቀምጡልኝ።
ጥያቄያችሁን ለመመለስ እኔ ዝግጁ ነኝ። ረዘም ያለ ጥያቄ እንዲሰራላችሁ የምትፈልጉት ቪዲዮ ካለ እንደዚህ አይነት ብታሳየን ብላችሁ ኮሜንት አድርጉኝ። ከተመቻችሁ ላይክ አድርጉት፣ ካልተመቻችሁ ደግሞ ኮሜንት አድርጉኝ። በቀጣይ ቪዲዮ እንግዲህ እስከምንገናኝ ድረስ ቸር ሰንብቱ።